ሀገር ያላትን ሀብት ወቅቱ ከሚጠይቀው ሁናቴና ልማት ጋር አጣምሮ ከተሰራ እውን ማድረግ እንደሚቻል ማሳያው አሁን ላይ ሩቅ መሄድን አይጠይቅም። ዓመት ባልሞላ ጊዜ ውስጥ በመዲናችን አስገራሚ ሆነው እየተገነቡ ያሉትን የሸገር፣ የአንድነትና የእንጦጦ ፓርኮችን መመልከት ስራን በይደር አለማቆየት የሚሰጠውን ውጤት ማሳያ ሆነዋል። ይህን ሀሳብ የተጋሩትና ዛሬ በፓርኮቹ ጉብኝት ሲያደርጉ የዋሉት የፌዴራል ቤቶች ኮርፖሬሽን አመራሮችና ሰራተኞች ጉብኝታቸው ከፍ ባለ የሀገር ስሜት እንደታጀበ ገልጸውልናል። በከተማችን ውስጥ እንደዚህ አይነት ነገር ተሰርቶ ማየት በጣም የሚያስደስት ነገር ነው። ላይክ እኛ በውጭዎች አካባቢ በዜናዎች ወይ ደግሞ በፊልሞች በተለያዩ ዶክመንተሪዎች የምናየውን ነገር እዚህ ከተማችን ውስጥ እንደዚህ ማየታችን በጣም የሚያስደስት ነገር ነው። እኛ ስንተኛ ማይተኙ ሰዎች እንዳሉ እንድረዳውኛለሁ። በአጭር ጊዜ እንደዚህ ያለ ነገሮች ታምር ነው ለእኔ እና በደስታ እንባኔት የተናነቀኝ ይህን ደግሞ እያየነው ነው ስናየው ከዛም የበለጠ እንደሆነ ነው የገባኝ። አራት መቶ ምናምን ሄክታር ካለ ያኛው 48 ሄክታር ነው። ስለዚህ እጅግ በጣም ያው ለእኔ ተነሳሽነት መተኛቴ የማይተኙ ሰዎች እንዳሉ ነው ለእኛ ብለው እየሰሩ ያሉ ሰዎች እንዳሉ ተረድቻለሁ። በጣም ደስ የሚል ነው። ማለት ሰው ላይ የተሰራ ስራ ነው ብዬ ነው የማስበው። ሰዎች መንፈሳቸውን ህሊናቸውን እዚሁ ሀገር ተረጋግቶ እንዲቀመጡ የሚያደርግና ከምነግርሽ በላይ ነው። በቃ ደስታዬ ማለት ነው። እና በጣም እድሜ ይስጣቸው፣ ይህንን እቅድ ያቀዱት እድሜ ይስጣቸው፣ ረጅም ዓመት ይስጣቸው ነው ሰማኝ ስሜት። በጣም ጥልቅ ስሜት፣ ጥልቅ ተቆርቋሪነት ነው። ለምን ብባል በተጨባጭ እንደ ሀገር የተጀመረው የሀገር ግንባታ አጠቃላይ ሪፎርም በተጨባጭ ከወረቀት ከእቅድ ወደ መሬት የወረደበት ከሀሳብ ወደ ተግባር የተለወጠበት እና በአይን ያየሁት ነገር ለኢትዮጵያ አጠቃላይ ለእድገቷና ለሪፎርሙ ተግባራዊነት ማሳያና እምነት ኮንፊደንስ የሚሰጥ ስራ ነው ያየሁኝ። በዚህ አጭር ጊዜ ውስጥ የተሰራው ስራ ማመን የሚያስቸግር ነው። ጉብኝታቸውን 48 ሄክታር ላይ ባረፈው የሸገር ፓርክ የጀመሩት የተቋሙ ሰራተኞች ጥልቅ በሆነ ሀገራዊ ስሜት ታጅበው ዘመኑን የሚዋጁ ባለቀለም የውሃ ፋውንቴን ትዕይንቶችንና ሌሎችን ግንባታዎችን መመልከታቸው ከአድናቆት ባለፈ የነገ የሀገራቸውን የልማትና የከፍታ ገጽታዋን አመላካች ነው ብለውታል። በጣም በዘመናዊ የሆነ አሁን እንደምታዩ ዳንሲንግ ፋውንቴን የነበረው ሌሎች አርቲፊሻል ሌኮች ያሉበት እና ላንድስኬፑን የቦታውን አቀማመጥ የጠበቀ ላንድስኬፕ ዲዛይን ተሰርቶ ማየቴ በጣም ነው ደስ ያለኝ። ልጆቻችን በጣም በጥሩ ሁኔታ ውስጥ እንደሚያድጉና በጣም ራያችን ማለት ነው ትልቅ እንደሆነ የሚያሳይ ነው። እውነትም የብልጽግና ጎዳና እንደምንደርስ ነው የሚያሳየን ማለት ነው። ይሄ ፕሮጀክት ወዴት እየሄድን እንዳለን የሚያሳይም ነገር ነው። የአገሪቷን የወደፊት ብሩህ ተስፋ የሚያሳይ ስለሆነ እኔ ኤቭሪባዲ መጥቶ እንዲያየው ወደፊት መጥቶ እንዲያየው እና ለወደፊት ለራሱ ደግሞ ለአገሩ አንድ ነገር እንዲያደርግ መልእክት ማስተላለፍ ፈልጋለሁ። ይህ ፕሮጀክት የሀገር መሪ ስንት አሳይመንት አለው። ይህን ሁሉ እንግዲህ አሳይመንት እያለ ትራንዚሽን ላይ ነው ያለ ነው። እንደ ሀገር የተጀመረው የሀገር ግንባታ በአጭር ጊዜ ውስጥ ከድህነት እንደምንወጣ እያየን ስላለ ወደታች ነው መውረድ ያለበት። የፌዴራል ቤቶች ኮርፖሬሽን ከመጣበት እድሜ አንጻር ያሳየው እድገት እዚህ ግባ የማይባል እንደነበር ያነሱት የተቋሙ አመራሮችና ሰራተኞች ከቅርብ ጊዜ ወዲህ ተቋሙ በሪፎርም የተለያዩ አሰራሮችን በማስተካከል ሰፊ የልማትና ዘመኑን ያገናዘቡ ቤቶችን በመገንባት ለሀገሪቱ ሁለንተናዊ እድገት የበኩሉን አስተዋጽኦ እያበረከተ መሆኑንም ጠቅሰዋል። ይህ ግን በቂ እንዳልሆነና በተለይም በሀገሪቱ እየተሰሩ ያሉ የልማትና የግንባታ አፈጻጸሞች ለበለጠ ስራ እንዲነሱ ስንቅ እንደሆናቸውም ይገልጻሉ። እነዚህ ፕሮጀክቶች በቅርብ ጊዜ ጀመሩ ናቸው። ይህን የሚያክል መንገድን ጨምሮ፣ ላንድስኬፕን ጨምሮ፣ ህንፃን ጨምሮ፣ ግሪነሪን ጨምሮ ይህ ሁላ ነገር በዚህ በአጭር ጊዜ ይሰራል ብሎ ለሰው ልጅ ለማሰብ ይከብደን ነበር። እንግዲህ እንደሚቻል አየን። አይቻልም እንዲህ ነው መኪና የለም ወይ ሰበብ ስራ እንደማይሆን አይቻለሁ። በአጠቃላይ ከሲኦ ምክትል ሲኦ እስከ ቡድን መሪ ናቸው፣ ወደ 100 ሰው ናቸው የመጡት። ይህን አስተሳሰብ ይዞ ምንድን ነው እኛ ጋር ክፍተት ያለው ምንድን ነው፣ በሚቀጥለው ባጀት ዓመት ልንጠቀም የምንችለው ከዚህ ልንማር የምንችለው የሚለውን ነገር ወስዶ የእቅዱ አካል እናደርጋለን ማለት ከዚህ ተመልሶ ግንባታዎችን ጀምሮ መቀመጥ ሳይሆን ከተቀመጠለት ጊዜ ቀድሞም መጨረስ እንደሚቻል አሁን አሁን በሀገራችን እየተስተዋለ መምጣቱ ለእነርሱም ብሎም ለሁሉም ኢትዮጵያዊ በተሰማራበት ሙያ መፈጸምን ያስተማረ እንደሆነም አንስተዋል። የዚህ አይነት ሀገርን የሚያስጠራ እንደገና ሁሉንም ኢትዮጵያዊ ማንነቱ የሚገልጽና የኔነትን ስሜት የሚፈጥር ፕሮጀክት ንጹህ፣ በጣም የሚገርም በአጭር ጊዜ የተሰራው ነገር
ከዛ ፖቴንሻሉ አለ ግን አላየነውም ካሁን በፊት የሚለውን ነገር ነው ከዛም እንወስደው። ወደ ፌደራል ቤቶች ኮርፖሬሽን ስንመጣም የዚህ አይነት ረጅም አመት ነው ያስቆጠረው 45 አመት ምናምን። የእድሜውን ያክል ደግሞ ስላላደገ አቅሙ አጥቶ ሳይሆን በደንብ ስላላሰብንና እምቃብቶቹን በደንብ አጥንተን ወደ ተግባር ስላልገባን ነው። ግን አሁን ጀምረናል። ያለንን በእጃችን ላይ ያለውን አቅም ተጠቅመን ጊዜና ትኩረት ሰጥተን ከሰራን የማንጨርሰው ነገርና የባጭር ጊዜ ውስጥ ማናጠናቀቀው ነገር እንዳለ ያሳየናል ማለት ነው ይሄ ፕሮጀክት። የተቋሙ ሰራተኞች ዛሬ በፓርኮቹ የነበራቸውን ጉብኝት ሲያጠናቅቁም በእንጦጦ ፓርክ ችግኝ በመትከል የአረንጓዴ አሻራቸውን አሳርፈዋል።